ማንነት በሞራል ተገንብቶ አብሮነት በስፖርት ተወዳጅቶ የአንድ ጎረምሳ ዕድሜ ተጉዞ አልፏል እዚህ ቦታ እኛንም ከግርምት ጋር እሰይ አበጅዋስ ብሎናል ንቃት ብርታት ጤና እድሜ ያልገደበው ጉልበት ከዚህ አለ ዛሬ በቀለማት የመዝናኛ ዝግጅት የማካፍላችሁ የነዚህን እድሜ ያልገደባቸው ትጉሃን አያት ቅድማያት የደረሱ ጎልማሶችን የስፖርት ተሞክሮ ነው አብረናችሁን ቆይ ከመጀመሪያ ጊዜ ስመጣ ከመሰራበት መስሪያ ቤት ሰራተኞች ጋር ለብሬ መጣሁት አንዳንዶቹ ከኢትዮጵያ ውጭ ወጥቷል አንዳንዶቹ ደግሞ በአካል ብቃት ድክመት ትንሽ ረፍት አግኝተዋል እና አሁን ያለነው ጥቂት ነባር ሰዎች እና ያለነው እንጂ ብዙ ነበር ከሰፈራችንም አብሮ አደጎች ነበር ግን ያው ስፖርቱን አቋርጠዋል እንጂ እስካሁን እንግዲህ እኔ ብቻ አለው ለማለት ትንሽ ከብደኛል የተወሰኑ አሉ ግን በፈረቃ ይለያያል አሁን እኔ ከ91 ጀምሬ ነው በ1991 ነው 25 አመት ተኩል ሆኖኛል ስፖርት ስሪ ለጤናሽም ለሰውነትሽም የሚል ምክር ሳገኝ ወደዚህ ስፖርት ማዕከል መጣ ተገድጃለሁ እዚህ ስፖርት ማዕከል ከገባሁኝ ወደ 25 27 አመት ይሆነኛል ጡረታ ከመውጣቴ ጊዜ ጀምሮ ስፖርት ሰራለሁ እና በስፖርት ያው ጤንነቴን ለመጠበቅ ባደረኩት እንቅብቃሌ በፊት ትንሽ የደም ግፊት ስኳር የመሳሰሉ ህመም ነበረብኝ እነዚህን በስፖርት ያው ለረጅም ጊዜ 25 አመት ገደማ ከዛ በላይ ስፖርት ሰራ ያው አሁን ጤንነቴም የተጠበቀ ነው ሰውነቴም በስፖርት በጣም ይዳበረ ለመጀመሪያ ጊዜ የመጣሁት አንድ ጓደኛዬ 4 ኪሎ ጂምናዚየም ማስ ስፖርት እንዳለ ነግሮኝ በዛ ምክንያት መጣሁ ከዛ በኋላ ተስማምቶኛል የመጣ እዚህ ስፖርት መስራት ከጀመርኩ 30 አመት ሆኖኛል ላለፉት 30 አመታት ሳላቋርጥ እየሰራሁ እገኛለሁ አራት ልጆች አሉኝ እድሜያቸው የመጀመሪያዋ በ1970 የተወለደች ነች አሁን 30 ምናምን ሁለተኛው እንደዙ 73 እያለ የመጨረሻዋ አሁን ያው አግብታ ወልዳለች እሷም ወደ 32 አመቷ በነገራችን ላይ ባለቤቴም እዚህ ነው የምትሰራውና ከባለቤቴ ጋር ነው የምንሰራው እኔ 3 ልጆች አሉኝ 3ቱንም አስተምሬ አስጨርሼ ድሬ አያትም ሆኛለሁ እግዚአብሔር ይመስገን አንደኛው እንደውም እዚህ ተሰራ ነበር አብረን እንሰራ ነበር የሥራ ባህሪ ስላልተመቻት ነው እሷ ያቋረጠችው ሌሎቹ ግን ያው ሥራ ባህሪያቸው ስለማይመች እንደውም አይመጡም እና እኔ በመስራቴ ደስተኞች ናቸው አሁን ልጆቼ 5 ናቸው የልጅ ልጅ ከ3 ወንዶች የልጅ ልጅ አግኝቻለሁ አራት ኪሎ ስፖርት ስልጠና ማዕከል የጂምናዚየም አገልግሎት የአካል ብቃት ስፖርት ተሳታፊዎች ለታዳጊ ወጣቶች ስልጠና እነኚህን አገልግሎት ይሰጣል በሳምንት 6 ፈረቃ እናሰራለን በዚህ በሚሰጠው አገልግሎት ከ1500 ሰው በላይ አገልግሎት ያገኛል እነዚህን ሰዎች ለኔ ማሰራት በጣም የሚገርመው ምንድነው መሰለሽ እዚህ የሚመጣው ሰው ማንኛውም የትም ቦታ ቢሆን ስፖርት ሊሰራ የሚመጣው የሚሄደው ጤናውን ሊጠብቅ ነው ተወዳዳሪ ስፖርተኛ አይደለም ሊዝናና ነው የሚመጣው ስትረሱን ሊያራግፍ ነው የሚመጣው ስለዚህ እዚህ ያሉት ሰዎች በተለይ በእድሜ ገፋ ያሉ ስለሆነ ስፖርት ለጤና ይጠቅመኛል ብለው ወደዚህ መምጣታቸው ትልቅ ደስታ ነው የሚሰጥሽና አንቺ ከእለት እለት ለነሱ የተሻለ ነገር ጤናቸውን ጠብቀው በእድሜያቸው ያላቸውን ነገር በደንብ ሰላማዊ ሆነው እንዲኖሩ ራስሽም ተዘጋጅተሽ ነው ሁሌ የምትመጪውና እነሱም ስታይ በጣም ደስተኛ ነው በዚህ በመንሰጠው አገልግሎት ውስጥ በጣም ትንሽ እድሜ የሚባለው 30 ነው በጣም ትልቁ ከ90 በላይ ሁሉ አለ እና ይሄ ቤት
سبورت ماكل كمونو بتجمعري أبزانيا وهبرت سووت إن النتون نديت أبك يتمشاتشنو مياس تجرو زنبلش ويبة تنش بتنشد مي بالوت بتنشد مي بالوت عقم كيد تللي قوتشون تقوجالش بتللي قوتشو عقم بهير كارش دمو تننشوتشون تقوجالش قطر علو يمن سرابت قطر سلالة تللي قوتشو هلا مثالي عندي سبورتاين كسكاسي سوس جزيء مدققم كالبت بسمنت مدققم كالبت النسو عندوان سمنت كسره النزاه ولا سوس سمنت أنكر رادر كوي سرال رجيم مدمي منه لو أربعة بنتي سرال ده بتأم كمي جم كمي قرمش نقدر كذا زت أنا أمس زت أنا سدس أمت يونو سويت شالو إنني يا سويش كاربا مت ولا يسرتوال ستيل سترونج ناتشو إن نتاتشو يتطبق أنا እንደል ባቸው እንከሳከሳሉ እንደል ባቸው ገብተው መውጣት ይችላሉ በጣም ነው የሚገርመው ልክ አንድ አንድ ጊዜ ትልቅ ሰው ምንድነው ልብና አቅም የትናንትና ልብሽንና አቅምሽን ማመጣጠን በጣም ዶክተሮች አሉ ምናምን አሉና አሁን በጣም አንድ ትልቅ እድሜ ያላቸው ፊት ላይ የተሻቸው እንደሆነ ዶክተር በክሪ የሚባሉት ዙር ሲዞር አምስት ዙር ነው የሚዞሩት በቃ የሳቸው ልክ ነው ስለዚህ ሌሎቹ አስር ዞረዋል ወይም ካቅም በላይ ሰርተዋል ብለው አይሰሩ ሁሉም ልካቸውን ያቃሉ ለምን መጀመሪያ ላይ ሲገቡ ተነግሯቸዋል ኤሮቢክስ ማለት ራስሽን እያዳመጥሽ በአቅምሽ በልክሽ በሚመችሽ ነገር እየተዝናናሽ የምትሰሪበት ኤክሰርሳይዝ ስለሆነ በዚህ መልክ ይሰሩታል እኔ በጣም ከሚገርመኝ ነገር አጋይ ብዬ ስንት አመት ሰራህ ብዬ ስጠይቃቸው ነው 30 አመት ሰራው 40 አመት ሰራው 25 አመት ሰራው የሚሉ በርካታ ሰዎች በጣም ጠንካራ ሆኖ ሳይ ይገርመኛል ከእድሜ አንጻር ከሴቶች እንት ከስራም አንጻር በእንደዛው ልክ ትልቅ ደረጃ ላይ ያሉ አሉ ትልቅ አሁን አይሉም እንጂ ድሮ ከንቲባ የነበሩ ምናምን የነበሩ በጣም ብዙ ሰዎች አሉ በስራ ደረጃ በኢኮኖሚም እንደዛው ይሄ በቃ አነስተኛ ነው አይደለም ሰው እዚህ ጋር ያለው ማህበራዊ ኑሮ በጣም ነው የሚወደው እና በዛ መልኩ በተለያየ ሰዎች እዚህ አሉ ማህበራዊ ህይወታቸው ራሱ በጣም የተሳሰረ ነው እዚህ ውስጥ የተጋቡ አሉ እዚህ ውስጥ ማህበራዊ ህይወት የመሰረቱ አሉ እዚህ ውስጥ እንደ ቤተሰብ እንደ ድር ያቋቋሙ ሰዎች ሁሉ አሉ እና ስፖርት ከማህበራዊ ግንኙነቱ በተጨማሪ ቤተሰባዊ ግንኙነቱንም አጠናክሮ ይቀጥሉበት ቤት አንድ አንድ ጊዜ ምን ይገርመኛል መሰለሽ እንቅስቃሴውን ያሰራሽ በተለይ ትላልቅ ሰዎቹ ኢነርጂያቸውን ያዩና በእንትናቸው በቃ እኔም ብሰራው ሚል ነገር ውስጣቸው የሚናገር ይመስለኛል ጥንካሬያቸው በጣም ደስ ይለኛል አይምሯቸው ሰላም ስለሆነ ሌላው ሰውነታቸው ደህና ናቸው አሁን እዚህ ውስጥ ሚኒስትር ዴታ የነበሩ ዶክተሮች ፕሮፌሰሮች በትልቅ ተቋም ውስጥ ኃላፊ የነበሩ እንደገና ደግሞ በንግዱም በተለያየ ዘርፉም የተሳተፉ ህብረተሰቦች አሉ እና በጣም ሰፊ ነው በኢኮኖሚ ምራሱ ብቲ ይደጋገፋሉ ስፖርት ከትንሽ እስከ ትውልቅ እስከ ትልቅ ድረስ ስፖርት በጣም ጠቀሜታ ነው ያለው በእድሜ የሚገደብ ሳይሆን እድሜያቸው አሁን ከፍተኛ ደረጃ ደረሰን ብለው ቤት ስፖርት የማይሰሩ ቁጭ የሚሉ ሰዎች በዛው እየደከሙ ነው ሄዱት በጣም ከፍተኛ ድካም ኖሯቸው ደሞ ስፖርት ቀስ በቀስ እንደ አንድ እግራቸውን ወደፊት የሚያንቀሳቅሱ ሰዎች እዚህ ከመጡ በኋላ በደንብ መሮጥ የጀመሩ ሰዎች አሉ እና ከፍተኛ ጥቅም ነው ያለው ስፖርት በእድሜ የሚወሰን አይደለም 72 አመቴ ነው እኔ አሁን እድሜ አንደኛ እኔ በፊት ዝም ብሎ ቁጭ ብዬ በመውልበት ጊዜ ክብደቴ እየጨመረ ጤንነቴ እየተቃወሰ ነበር ሄደው ስፖርት ከጀመርኩ ጊዜ በኋላ ግን እንዳውም ሰውነቴ በጣም እየቀለለኝ የትም ቦታ እንደልቤ መረማመድ የምችል በጣም ጠንካራ ሆኜ ነው የተገኘሁትና በጣም ከፍተኛ ጥቅም ነው ያገኘሁበት በስፖርት ይሄንን ሊያስቀጥለኝ የቻለው ሁኔታ እዚህ ውስጥ ስመጪ ብዙ ነገር ትማሪያለሽ ታዳምጫለሽ ከሰው ላይ ተሞክሮ ከኛ በፊት ከኔ በፊት ይሰሩ የነበሩት ብናዘልቀው ብናቋርጠው ምን ሳይድ ኢፌክት እንዳለ ሁሉ ብዙ እንወያያለን እንሰማለን እና እኔም አሁን ላለው ሰውነቴ እድሜ እየጨመረ ሲሄድ ለመቀነሱ ሳይሆን
ባለበት ሁኔታ ጤናን ለመከላከል ከመመጣው በሽታ ለመከላከል ባለው ሁኔታ እንጂ ሳይው ሰውነቴን ያን ያህል ከድሮ ብዙ ለውጥ አምጥቼበት አይደለም ግን ወደፊት ከመመጣው ነገር ላይ ለመከላከል ለጤና ብሎም ደሞ ሴቶች ብዙን ጊዜ እኛ ወደ ከስራ ወደ ቤት ከቤት ወደ ስራ እንጂ ለራሳችን ጊዜ አንሰጥ ወይም ልበልሽ ጊዜ ከመንሰጠው ውስጥ ራሳችን ልታዝናኛት ትጂ ወንድ ባፈለገው ቦታ ደርሶ ይመጣልሻል ለቤቱም መልካም ሰውም ይሁን አይሁንም ይመጣል በየፈለገውን አርጎ ሴት ግን ጓዳውን ምታስበው ልጆቿን ነው ምታስበው ስለዚህ ያንን ነገር ስለማላደር ከለት ወደለት ሳይው የተወሰነ ሰዓትም ቢሆን እዚ ላይምሮዬ ረፍት ይሰጠሁት መስለኛል ስፖርት ስሰራ ወድጄና ፈልጌ ፈቅጄ ነው የሰራሁት ከዛ በኋላ ውጤቱ በጣም ጥሩ ነው ከዚህ በፊት ክብደቴ ከፍ ያለ ነበር ክብደቴ 94 ኪሎ ነበር አሁን 78 እና 80 ላይ ይገኛል በጣም ቀልጣፋ ነኝ ጤነኛ ነኝ ምንም ችግር የለብኝም በተለይ በአካል እንቅስቃሴ በኩል አቅም አለኝ እንደ ልብ ሄዳለሁ ሮጣለሁ ምፈልገው ነገር መስራት ይችላልው በህመም በኩል ምንም የሚያጠቃኝ ነገር የለም ትንሽ የግፊት ነገር አለ እሱ ከአንድ 48 አመት በላይ ነው በዚህ አገልግሎት ሊጠቅማ ይችላል እኔ ስፖርቱ ውጤታማ ስላደረገኝ ጤናዬን በጣም የተስተካከለ ስለሆነ ስፖርት ባለኝ ሰዓት ሌላ ነገር በሙሉ ካቅም በላይ ካልሆነ በስተቀር ወደ ሌላ ነገር አልሄድም ለስፖርት ትክክለኛ እንትን ሰዓት መድቤ ካቅሜ በላይ ካልሆነ በቀጣይነት በተከታታይነት እሰራለሁ ስፖርት ደግሞ በባህሪው ማቋረጥን አይፈልግም ሁል ጊዜ በተከታታይ የሚሰራ ከሆነ ውጤቱ የላቀ ነው የሚሆነው ስለዚህ ላለፉት 30 አመታት ስፖርቱን ያለ ማቋረጥ በመስራቴ ሰውነቴ የተስተካከለ ነው ጤናዬ የተስተካከለ ነው እኔ መቼም በዚህ በጣም ደስተኛ ነኝ እንደውም ከቤት ካለኝ ውሎ እዚህ ስመጣ ንቃቴ ከፍ ይላል በጣም ከማየውም ከኔ የሚባሰ የደከመም እንኳን ባይ የበለጠ ወይኔን አራያ እንዲያደርገኝም እፈልጋለሁኝ ለምን አናረገው ምናርገው የሚለውን ሁኔታ ነው የምፈልገው እና ማንም ሰው ቢሆን ዛሬ ላይ ይሄ ጥቅምም ሳይኖረው ቀርቶ አይደለም ከፍተኛ ጥቅም አለው ጤንነታችንን ከመጠበቅ አኳያ አብረሽ ስትገናኝም አንዳንድ ነገሮች ስትለዋወጪ ትምህርቱን ታገኝበታለሽ ከቤቱ ውሎሽ ሌላ በርግጥ ቢሮ የሚውል ሰውም ሊኖር ይችላል እኔ ግን አሁን ከቢሮ ከአቆምኩ ወደ ኦልሞስት 7 አመት እንኳን ሆኖኛል እና በጣም ጥቁን በጣም ነው የምፈልገው እግዚአብሔር ጤናውን እስከሰጠን ድረስ እንንቀሳቀስበታለን ሌላውም ቢሆን በቤቱ ያለው ጊዜው በቅቶት አይደለም የሌላም ደግሞ ከማንኛቸውም ይሄ ማዕከል ደግሞ ከማንኛውም የስፖርት ማዕከል ገንዘቡ ተመጣጣኝ ነው አቅምን ያገናዘበ ነው እና እዚህ መተን ደግሞ ብዙ የመጨናነቅ ነገር የለበትም አቅምሽ የቻለ ድረስ ትሰሪያለሽ ካልቻልሽ ቁጭ ብለሽ ተመልክተሽ ሻወርሽን ወስደሽ ትሄጃለሽ እነዚህ ሰዎች እዚህ በመምጣታቸው የተጠቀሙት ከተለያዩ እነዚህ ተጓዳኝ ከሆኑ በሽታዎች ከደም ከስኳር ከነርቭ ይሄ የስራ ጫና ውጥረት ልክ እዚህ ግቢ ስንገባ ነው የሚሉት ውልቅ ይልልናል ነው የሚሉት እና በጣም በቃ አሁን እዚህ ኤሊት አይደለም ብይሻለሁ እነዚህ ተወዳዳሪ ስፖርተኞች አይደሉም ጤናቸውን ለመጠበቅ ከስራ ጫና ለመምትን ለማለት ነው የሚመጡት እና ሁሉም ሰው በቃ ያለበትን ጫና አወራክፎ ዘና ብሎ ነው የሚሄደው ስለዚህ በጣም ደስተኞች ናቸው የሚገርመኝ ነገር ቢኖር እንዲህ አይነቱን ሁኔታ ሁሉም ሰው ሳያቅ በአንድ በአነስተኛ ስፖርት ብቻ ተገድበን መኖራችን በጣም ያስገርመኛል ጥቅሙ በጣም ከፍተኛ ነው መንግስትም ይሄን ያውቃል ይመስለኛል ምክንያቱም በአብዛኛው በትንሽ ዋጋ በተመሳሳይ ዋጋ እንዲሰራ የፈቀደው ቀደም ሲል መንግስት ነው እና ግን ያው ስፖርቱ አንድ ለእናቷ በመሆኗ ሁላችንም ያው እዚቹ ነው የምንረባረበውና እንዲህ አይነት ስፖርት ያለመኖሩና ያለመዘውተሩ በየቦታው ያለመከፈቱ
በጣም በጣም ያስገርመኝ። ሰዎች ምናልባት አንዳንድ ጊዜ ስፖርትን እንደ ቅንጦት የሚወሰድ በጣም ብዙ አለ። ይገጥመኛል እኔ የሆነ ህመም ያለበት ቤተሰብሽ አካባቢ ወይ አካባቢሽ ላይ ለምን አትሰሩም ስትያቸው አረ ምናምንም እችላለሁ ትንሽ ትንሽ በቃ ኮችን መንቀሳቀስ ቤትሽ ጠባብ ቢሆንም የሆነ ጠረጴዛሽን ሶፋሽን ተደግፈሽ እግርሽን ቀስ ይያልሽ ብድግ ይያርሽ አንዳንድ ቅስቀሳ ብታረጊ እየለምን ስትሄጂ ሰውነትሽ ከመጎዳት አንዳንድ ነገሮችን ከማምጣት የተሻለ ነገር ያመጣልና ስፖርት ጥቅሙ እንጂ ዘና አይደለም። ስለዚህ ባላችሁ አካባቢ ላይ ቢመጡ ወደ ስፖርት አንደኛ አንኛውም ህብረተሰብ ጤንነቱን መጠበቅ አለበት። ጤንነቱን ሊጠብቅ የሚችለው ከመያዙ በፊት ነው። ጤንነቱን ሊጠብቅ ከተያዘ በኋላ ስኳር ይዞኛል ግፊት ይዞኛል እንዲ ከሚል ቀድሞ መስራት ይጠበቅበታል ነው። ሌላ ጂሙስ ገብቶ መስራት ብቻ እኮ አይደለም የእግር ጉዞ ማድረግ ራሱ አንድ ያካል ብቃት እንቅስቃሴ ነው። ረዘም ያለ እንቅስቃሴ ማድረግ አለ። ቢያንስ እንደው በቀን በትንሹ 3 ኪሎ ሜትር 4 ኪሎ ሜትር በእግሩ ቢንቀሳቀስ ጊዜ ከሌለው ይሄ ራሱ በቂ ነው። ስለዚህ ህብረተሰቡ ጤንነቱን ለመጠበቅ ያካል ብቃት መስራት አለበት። ቅድመ መከላከል ማድረግ አለበት። ከተያዝን አይደለም ከመያዛችን በፊት ያካል ብቃት እንቅስቃሴ መስራት ግድ ነው።